ሲጠብቁ በእንግሊዝ ፕሪሚየር ሊግ ትናንትና ማንቸስተር ሲቲ ወልቭስን አምስት ለአንድ በማሸነፍ አሁንም የተሻለ የዋንጫ እድል ያለው ቡድን መሆኑን አሳይቷል በድጋሚ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ ሶስት ያሰፋበትን ድል ነው ያስመዘገበው በተከታታይ ሁለት ጨዋታዎች አስር ጎሎችን ማስቆጠርም ችሏል ቸልሲ ሊድስን ሶስት ለባዶ አሸንፏል ትናንትና ኤቨርተን መውረዱን ካረጋገጠው ዋትፎርድ ጋር ባዶ ለባዶ አጠናቋል ነገር ግን ኖሩ በሁለት ነጥብ ልዩነት መፍጠር ችሏል ሊድስ ዩናይትድ መሸነፉን ተከትሎ ከወራጅ ቀጠናው ዛሬ ቶትናም ና አርሰናል በሰሜን ለንደን የሚያደርጉት ጨዋታ ይጠበቃል ምሽት ሶስት ሰዓት ከአርባ አምስት ጀምሮ የሚደረግ ጨዋታ ነው በአውሮፓ ሻምፒየንስ ሊግ በሚቀጥለው አመት ለመሳተፍ አርሰናል ከቶተናም የተሻለ እድል አለው ዛሬ ማሸነፍ የሚችል ከሆነ ምግባቱን ያረጋግጣል ከቶተናምም ከአመታት በኋላ በድጋሚ በላይ መሆኑን በላይ ሆኖ መጨረሱን ያረጋግጣል ና ምሽት ለአርሰናል በጣም ወሳኝ ነው በድጋሚ ወደ ታላቁ የአውሮፓ ሻምፒየንስ ሊግ ለመመለስ ቶተናም የሚያሸንፍ ከሆነ በሁለቱ ቡድኖች መካከል ያለውን የነጥብ ልዩነት ማጥበብ ይችላል በቀጣይ ጊዜ ያሉት ጨዋታዎች እንዲጠበቁ ያደርጋል ለአርሰናላቻ ውጤትም ጥሮ ነው ይህንም ጉዳይ እንመለከታለን ያን ዋንጫ በኢንተር ሚላን አሸናፊነት ተጠናቋል ትናንትና ከዩቬንቱስ ጋር ያደረገውን ጨዋታ አራት ለሁለት በሆነ ውጤት አሸንፏል በስኮቲሽ ሺፕ ሴልቲክ እንደዚሁም በኤር ሆላንድ አያክስ አምስተርዳም ሻምፒዮን ሆኗል ሆነዋል በስፔን ላሊጋም አትሌቲኮ ማድሪድ ትናንትና ሁለት ለባዶ አሸንፏል ሌሎችም አጫጭር መረጃዎች ይኖሩናል እንደተለመደው አድማጮቻችን መልእክቶች ልታድርሱን ትችላላችሁ እንደዚሁም ጥያቄዎችም ካሉ የተወሰኑትን ለመመለስን ሞክራለን

ደቂቃ ጎል አስቆጥሮ ወልብስ ስናቻ ማድረግ ችሎ ነበረም ይሄ ጎል ለማንቸስተር ሲቲ ለደጋፊዎች እንደዚሁም ላሰልጣኙ ጥሩ ስሜትን ይፈጥራል አልነበረም ምክንያቱም ከዚህ ጨዋታ አስቀድሞ ሊቨርፑል አስቶን ሁለት ለአንድ በሆነ ውጤት አሽንፎ በነጥብ ተስተካክሎ ስለነበረም ቀጣይ ጨዋታ ደግሞ የሚጠበቅ ጨዋታ አለው ማንቸስተር ሲቲ ከዌስትሃም ጋር ና የዚህም ጨዋታ ጥንካሬ ታሳቢ በማድረግ ይህንን ጨዋታ ማያሸንፍ ነው ማንቸስተር ሲቲ ቀጣይ ሊገጥመው የሚችለውን ውጥረት መገመት ይቻላል ለወንዶን ከር 11ኛው ደቂቃ ላይ ጎል አስቆጥሮ አቻ ማድረግ ችሎ ነበረ ነገር ግን በቀላሉ ከዛ በኋላ አራት ጎሎችን አስቆጥሮ ማይንስተር ሲቲ ማሸነፍ ችሏል በጨዋታውም ማንቸስተር ሲቲ በጣም የበላይ ነበረ በርካታ ሙከራዎችን አድርጓል ተጨማሪ ጎልም ማስቆጠር ይችል ነበረ ብሏል ከጨዋታው በኋላ ኬቪን ደብሮይንም በአማካይ መሀል አማካይ ተጫዋች ሆኖ አራት ጎሎችን በእንግሊዝ ፕሪምየር ሊግ ያስቆጠረ ሶስተኛው ተጫዋች ሆኗል ትናንትና የቀድሞ ሊቨርፑል ኮኮ ቫይናልደም ከዚህ በፊት በኒውካስል በነበረበት ጊዜ አራት ጎሎችን አስቆጥሯል እንደዚሁም ደግሞ የአሁኑ የኤቨርተን አሰልጣኝ ፍራንክ ላምፓርድ በቸልሲ አስደናቂ አመታትን ማሳለፉ ይታወሳል በነዚህ አመታት ሁለት ጊዜ በአንድ ጨዋታ ላይ አራት አራት ጎሎችን አስቆጥሯል እናም ሶስተኛው ተጫዋች ሆኗል ማለት ነው ኬቪን ደብሮይንም በውድድር አመቱ ያስቆጠራቸውንም ጎሎች ቁጥር ወደ አስራ ዘጠኝ ከፍ አድርጓል በዋንጫ ከተመለከትን ከዚህ በፊት ምርጥ የውድድር አመታትን አሳልፏል ል ከዚህኛውም አመት የተሻሉ አመታትን አሳልፈዋል ጎል የሆኑ ኳሶችን በማቀበል ሪከርድ የተጋራበትን የሚወርድር አመት ጨምሮ ነገር ግን በጎል መጠን ከተመለከትን የኬቪን ደብሮይነ ምርጡ አመት ይህ ነው አስራ ዘጠኝ ጎሎችን አስቆጥሯል ማንስተር ሲቲም የሶስት ነጥቦች ልዩነቱን ትናንትና ማስጠበቅ ችሏል ከሊቨርፑል ጋር ያለውን ቀድሞ አስተን ቪላን ቅድም እንዳለው አንድ ለባዶ ተመርቶ ሁለት ለአንድ ሊቨርፑል ማሸነፉን ተከትሎ ትናንትና ማንስተር ሲቲ የማሸነፍ ግዴታ ውስጥ ገብቶ ነው ጨዋታውን እና ያደረገው የሶስት ነጥቦችን መልሶ ማግኘት ልዩነት ማግኘት ችሏል የጎል ክፍያንም ከተመለከተን ከሶስት ከአራት ጨዋታዎች በፊት ሊቨርፑል የተሻለ ነበረ ከማንስተር ሲቲ ነገር ግን ማንቸስተር ሲቲ በሁለት ጨዋታዎች በተከታታይ እንኳን አስር ጎሎችን አስቆጥሯል እንደዚሁ ኒውካስል ዩናይትድ ላይም አምስት ጎሎችን ማስቆጠሩ ይታወሳል ትናንትና ወልቨስ ላይ አምስት ጎል አስቆጥሯል በአጠቃላይ ከሊቨርፑል ጋር ያለውን የነጥብ ልዩነትም አስፍቷል ማለት ነው ው ቀጣይ ሊቨርፑል የጎል የነጥብ ልዩነቱን ቢያጠብ እንኳን በርካታ ጎሎችን እያስቆጠረ እያሸነፈ የጎል ልዩነቱን ማስፋት ይኖርበታል ዋንጫ ማግኘት ካለበት አሁን ባለው አቋም ግን ማንቸስተር ሲቲ በነጥብ ልዩነት ዋንጫውን ማንሳት የሚያስችል። አቋም እንዳለ እንዳለው ተመልክተናል የጎል ክፍያ ልዩነቱ ወደ ሰባት ሰፍቷል በማንቸስተር ሲቲ ና በሊቨርፑል መካከል ሲቲ ትናንትና ድንቅ ምሽት አሳልፏል አራት ጎሎችን ያስቆጠረው ኬቪን ደ ብሮይነ ልክ እንደ አርሊንግ ብራውት ሆላንድ ነው ትናንትና ደስታውን ሲገልጽ የነበረው በተለይ አራተኛውን ጎል ሲያስቆጥር እንደዛ ተመልክተናል ና አሁን በዶርትሙንድ የሚገኘው ወጣቱ ድንቅ ተጫዋሽና በቀጣይ አመት በማንቸስተር ሲቲ መለያ የምንመለከተው የምንመለከተውን ተጫዋች እንኳን እንደናመጣ አካፈል እያደረገለት ይመስላል የእሱን አይነት የደስታ አገላለጽ ከተጠቀመ ያው እንኳን እንደናመጣ የሚል መልእክት እያስተላለፈለት ነው ከትናንት ቀድሞ በነበረው ቀን ማንቸስተር ሲቲ ይህንን ተጫዋች ማስፈረሙን ይፋ ማድረጉ ይታወሳል ርሊንግ ብራውት ሆላንድን ስለዚህ በቀጣይ አመታትም በርካታ ጎሎችን ማስቆጠር የሚችል ተጫዋች ማንቸስተር ሲቲ ያስፈርመዋል እና በእንግሊዝ ፕሪምየር ሊግ በሌሎች የሀገር ውስጥ ውድድሮች በአውሮፓ ትልልቅ ውድድሮችም ጭምር አሁን ካለው በተሻለ ምናልባት ማንቸስተር ሲቲን የተሻለ ተፎካካሪ ማድረግ የሚችል ተጫዋች ነው ትናንትና ፔፕ ጋርዲዮላ በቶሎ ከቡድናችን ጋር እንደሚዋሀድ ተስፋ አድርጋለሁ ያንን ማድረግ የሚችል ተጫዋች ነው ለዛም እኛ ዝግጁንን የሚል አስተያየት ሰጥቷል እናም ይሄ ነው ትልቁ ትናንትና የነበረው ጨዋታና ትልቁ ውጤት በጨዋታው ላይ ግን በማንቸስተር ሲቲ በኩል ጥሩ ያለሆነው ዜና ሁለት ተጫዋቾች ተጎድተው ወጥተዋል አንደኛው ለፖርት ነው በተከላካይ ስፍራ ላይ በማንቸስተር ሲቲ ቤት ውስጥ ጉዳቶች ነበሩ ቀድሞ ምናም የዚህ ተጫዋች መጉዳት ለቀጣይ ጨዋታዎች ምናልባት ማንቸስተር ሲቲ እንዳይቸገር ሊያደርገው ይችላል ሮድሪ ነው ትናንት ነው ወደ ኋላ ተመልሶ ሲጫወት የነበረው በቀጣይ ጨዋታዎች ውስጥ የመከላከሉን ችግር በምን መልኩ ፔፕ ላይ ይፈተዋል እንጠብቃለን ከ ከጉዳት የሚመለሱ ተጫዋቾች ምናልባት ሊኖሩ ይችላሉ ፈርናንዲኒሆንም በተለያየ ጊዜ ወደ መሀል ተከላካይነት እያመጣ ሲጠቀመው ተመልክተናል ይህም ተጫዋች ተጎድቶ ወጥቷልና የእነዚህ ተጫዋቾች መጎዳት ለማኒስተር ሲቲ ከውጤቱ ባሻገር ግን ጥሩ ያልነበረው ዜና ነው ቸልሲ ሊድስ ዩናይትድን ሶስት ለባዶ በሆነ ውጤት አሸንፏል ማውንት በአራተኛው ፖሎሲክ በሀምሳ አምስተኛው ና በ በሰማኒያ ሶስተኛው ደቂቃ የቸልሲን ጎሎች አስቆጥረዋል ቸልሲ ሶስተኛን ደረጃን ይዞ ለማጠናቀቅ አሁን የተሻለ እድል መፍጠር ይችላል ከትናንትናው እድል በኋላ እንደዚሁም ደግሞ በአውሮፓ ሻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅም አሁን የተሻለ ጉዞ ያደረገበት ጨዋታ ሆናል ትናንትና ከአርሰናል ጋር ያለውን የነጥብ ልዩነትም ወደ አራት አስፍቷል ባለፈው ሳምንት አቻወጥቶ አርሰናል ሲያሸንፍ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ሆኖ እንደነበረ ይታወሳል ነገር ግን ትናንት ምሽት ቼልሲ ሊድስ ዩናይትድን አሸንፎ ወደ አራት ሰዓት ፍቶታል ዛሬ ምሽት አርሰናል የሚያሸንፍ ከሆነ በሁለት መካከል በለንደን ክለቦች መካከል ያለው ልዩነት ተመልሶ ወደ አንድ ይጠባል ነገር ግን አርሰናል ማሸነፍ የማይችል ከሆነ የነጥብ ልዩነቱን ያሰፋበት ሳምንት ይሆናል ማለት ነው ቸልሲ ከሊድስ ዩናይትድ ትናንትና ንበቀ ካርድ ተጫዋች ወጥቷል ዳን ጄምስ ነው ዩናይትድ ተጫዋች በ24 ኛው ደቂቃ አንድ ለባዶ ቼልሲ እየመራ ባለበት ሰዓት በቀ የካርድ ወጥቷል ኮቫቺች ላይ ከፍተኛ የሆነ ጥፋት ነው የሰራው በጉዳት ምክንያት የክሮሽያዊ ተጫዋች ተቀይሮ ወጥቷል ምናልባት ለፍጻሜ ለፌ ፍጻሜ ጨዋታም ላይ ደርስ ይችላል የሚሉ መረጃዎች እየወጡ ይገኛሉ ከጨዋታው በኋላ ቶማስ ቱሁል ቀድሞም ተጎርቶ የነበረበት ቦታ ላይ ነው ጉዳት የተጎዳው ስለዚህ ጥሩ አይመስለይም የሚል አስተያየት ሰጥተዋል ትናንትና ግን ለሊድስ ከዚህ ጨዋታ በፊትም ሌላኛውን የለንደን ክለብ ገጥሞ ሊድስ አርሰናል ማለት ነው ሁለት ለአንድ በተሸነፍበት ጨዋታ እንደዚሁም በቀይካር ተጫዋሽ ወጥቶበት ነበር እና ያሉበትን ጭንቀት ይ በደንብ የሚያሳይ ነው ከአመታት በኋላ ነው ከረዥም አመታት በኋላ ነው ወደ እንግሊዝ ፕሪሚየር ሊግ የተመለሱት እና አሁን ወራጅ ቀጠና ውስጥ ይገኛሉ ሁን ለመውረድ አሁን ከጫፍ ደርሰዋል እና ይሄ የፈጠረው ስሜት ይሄ የፈጠረው ጭንቀት በጫዋታዎች ላይ ያልተፈለገ የሆነ እንቅስቃሴ እንዲያደርጉ ተጫዋቾችን እያደረጋቸው ነው በአርሰናል ጨዋታ ላይም እንደዚሁ በቀይ ካርድ ወጥቷል በቀይ ካርድ ከወጣበት በኋላ እንኳን አንድ ጎል አስቆጥሮ ሁለት ለባዶ ነበር አንድ ጎል አስቆጥሮ አርሰናል ላይ ጫና ለመፍጠር ሞክሮ ነበረ ሊድስ ዩናይትድ ሳይ አልተሳካለትም ተሸንፏል ትናንትናም በቀይ ካርድ ከወጣ በኋላ ተጨማሪ ሁለት ጎሎች ተቆጥረውበት ሶስት ለባዶ በሆነ ውጤት ተጠናቋል ና ሊድስ ዩናይትድ አሁን ወደ ሻምፒዮንሺፑ ሊመለስ ይመስላል ቀጣይ በጣም ወሳኝ ጨዋታዎችን ያደርጋል ቀጣይ ጨዋታዎች ማሸነፍን ብቻ ሳይሆን የሌሎችንም ጨዋታዎች ውጤት ይጠብቃል በእንግሊዝ ፕሪሚየር ሊግ ለመቆየት 4 ነጥቦችን ይዞ 18ኛ ደረጃ ላይ ይገኛል 16ኛ ደረጃ ላይ የሚገኘው ኤቨርተን እና 17ኛ ደረጃ ላይ የሚገኙ በርንሌይ አንድ ቀሪ ጨዋታ አላቸው ይህንን ቀሪ ጨዋታ የሚያሸንፉ ከሆነ ደግሞ ከሊድስ ዩናይትድ ጋር ያላቸው የነጥብ ልዩነት ይሰፋል ሊድስ ወደ ሻምፒን ሊመለስ ይመስላል በአንድ የውድድር አመትም በርካታ ቢጫና ቀይ ካርዶችን በመመልከት ሊድስ ዩናይትድ ክብሮ ወሰን አስመዝግቧል ትናንትና መቶ ላይ ደርሷል ምን ያህል ተጫዋቾች አግሬሲቭ ሆነው እንደሚጫወቱ የሚያሳይ ነው ሌስተር ሲቲ ኖርዊችን ሶስት ለባዶ አሸንፏል ትናንትና ጄሜ ከጉዳት መልስ ትናንትና ጎሎችን አስቆጥሯል ሁለት ጎሎችን በአምስ አራተኛው ና በስልሳ ሁለተኛው ደቂቃ ማዲሰን ሌላኛውን ጎል ያስቆጠረ ተጫዋች ነው ማዲሰንም በድጋሚ ወደ አስደናቂ አቋሙ ተመልሷል እንደ ክለብ ሌስተር ሲቲ በቀደማ አቋሙ ላይ ለመመለስ ቢቸገርም አምና ነበረው በተለይም ወደ አውሮፓ ሻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ሲፎካከር የነበረ ክለብ ነው እና ያለን ለማድረግ ሌስተር ሲቲ ቢቸገርም ግን አንዳንድ ተጫዋቾች ወደ ቀደመ ብቃታቸው ላይ በደንብ ተመልክተናል አንደኛው ማዲሰን ነው ምናልባት ክረምት የዘወሮ መስኮት ላይ ወደ ሌሎች ትልልቅ ክለቦች ሊያመራ የሚችል ተጫዋች ነው ትናንትና ሌስተር አሸንፏል ዋትፎርድ ና ኤቨርተን ያደረጉት ጨዋታም የሚጠበቅ ጨዋታ ነበረ ምክንያቱም ዋትፎርድ መውረዱን ቢያረጋግጥም ኤቨርተን ደግሞ ላለመውረድ እየተፋለመ ያለ ትልቅ ክለብ ነው ከዚህ ጨዋታ አስቀድሞ የነበሩ ሁለት ጨዋታዎችን አሸንፏል ሲን ጨዋታ ጀምሩና ሁለቱም ጨዋታዎች ከባድ ጨዋታዎች ነበሩ ሁለቱም ጨዋታዎች አሸንፎ ስድስት ነጥቦችን ወስዶ ከወራጅ ቀጠና ወጥቶ ነው ይሄን ጨዋታ ያደረገው ዋትፎርድ ደግሞ መውረዱ ስለተረጋገጠ ምናልባት በቀላሉ ያሸንፋል ተብሎ ሲገመት ነበር ያለ ነው ጨዋታው የተናቀቀው ነገር ግን አንድ ነጥብ ያገኛት ከተከታዩ ጋር ወራጅ ውስጥ ከሚገኘው ዩናይትድ ጋር ያለውን የነጥብ ልዩነት ወደ ሁለት እንዲያሰፋ አድርጎታል ኤቨርተንን ምክንያቱም ሊድስ ዩናይትድ ትናንትና በቸልሲ ስለተሸነፈ ዛሬ በለንደን ደርቢ በሰሜን ለንደን ደርቢ ቶተናም ና አርሰናል ይጫወታሉ ሶስት ሰዓት አርባ አምስት ጀምሮ የሚደረግ ጨዋታ ነው አርሰናል የምሽቱን ጨዋታ የሚያሸንፍ ከሆነ ወደ ቻምፒየንስ ሊግ መመለሱን ያረጋግጣል ከአመታት በኋላ ነው ከቶትናምን በላይ ሆኖ መጨረሱን የሚያረጋግጠው የአርሰናል ደጋፊዎች አንድ በተለይም በሰሜን ለንደን የሚያከብሩት ባልነበራቸው ከዚህ በፊት እንደ ፌስቲቫል ነገር ነው ለአንድ ቀን የሚሆን ነው የተወሰነ የተቆረጠ ቀን የለውም ቶተናምን አሸንፈው ወይም ደግሞ ከቶተናም በላይ ሆኖ በፕሪሜር ሊጉ ማጠናቀቃቸውን ያረጋገጡበትን ቀን ሁልጊዜ ሴንት ቶትሪንግ ሀምዳይ በሚል ያከብሩታል ከቶተናም በላይ ሆኖ የአንድ አካባቢ ክለቦች ስለሆኑ በሁለቱ ክለቦች መካከል ያለው ያው ተፎካካሪነት ይታወቃል ና በተለይም አርሰናል በታሪክ የደቡብ ለንደን ክለብ ነበረ ሲም መሰረት የቶተናም ደግሞ አሁን ባለበት ሰሜን ለንደን ነበረ ለገቢም ለተለያዩ ምክንያቶችም አርሰናል ከረዥም አመታት በፊት ወደ ሰሜን ለንደን ሲያምራ እዛ አካባቢ ያለውን ደጋፊ የተወሰነውን ስለወሰደበት የተተናም ደጋፊዎች በጣም ይበሳጩ ነበረ በዚህ ከዛም ባለፈ ደግሞ በጣም የተሻለው ክለብ አርሰናል ሆኖ በርካታ ዋንጫዎችን ማሸነፍ ችሏል እና የሁለቱ ተቀናቃኝነት በጣም ስር የሰደደ ነው ስለዚህ አርሰናል ከቸልሲ በላይ ሆኖ ሲያጠናቅቅ ሁልጊዜ ሴንት ቶተሪንጋ በሚል ያከብራሉ ምናልባት ከአምስት አመታት በኋላ ዘንድሮ ይህንን ቀን ሊያከብሩ ይችላሉ ዛሬ በጣም ወሳኝ ቀን ነው ምሽት ማሸነፍ ከቻሉ ይህንን ቀን ማክበራቸው ይረጋገጣል ማለት ነው ከዛም ባለፈ ደግሞ ወደ አውሮፓ ትልቁ ውድድር ከአምስት አመታት በኋላ ይመለሳሉ በአውሮፓ ቻምፒየንስ ሊግ በተከታታይ በመሳተፍ ከአምስት አመታት በፊት ሶስት ክለቦች ብቻ ነበረ ከአርሰናል የተሻሉ የነበሩት ነገር ግን ለአምስት አመታት አልተሳተፍም በዩሮፓ ሊግ ሲሳተፍ ነበረ በዩሮፓ ውጤታማ መሆን አልቻለም በእርግጥ የፍጻሜ ተፋላሚ መሆን ይችሏል ስር ለመጠቀም ከዛ በኋላ ግን በዩሮፓ ሊጉ መሳተፍ አልቻለም በዚህ የውድድር አመት አምና ባመጣ ውጤት አዲስ በተጀምረው የዩሮፓም ኮንፈረንስ ሊግም የሚያሳትፍ ውጤት አልነበረውም በጣም ደካማ የውድድር አመት ነበር አምና ያሳልፈው የዘንድሮ የውድድር አመት ግን ከዛ በጣም ደካማ የውድድር አመቱ በኋላ የተገኘ በጣም ጥሩ ውጤት ሊሆን ይችላል ዛሬ ምሽት ያንን የሚያረጋግጥበት ሊሆን ይችላል ምናልባት ካሸንፈ የመጀመሪያውን ጨዋታ እንደምናስታውሰው ኤምሬስ ላይ በአርሰናል ስቴዲየም ተደርጎ ሶስት ለአንድ ነው አርሰናል ማሸነፍ የቻለው የዛሬውን ጨዋታ ማን ያሸንፋል ምሽት ሶስት ሰዓት ከአርባ አምስት ጀምሮ ሰሜን ለንደን ላይ የሚደረግ ጨዋታ ነው ቶትናም ዱቨርቴ ሬጌሎን ስኪፕ እና ታንጋንጋን በጉዳት ምክንያት በምሽቱ ጨዋታ ዛሬም አያገኝም አርሰናል የሳካና ና የቤን ሆይትን የመጨረሻ የፊትነስ ሁኔታ ማወቅ ይኖርበታል እነዚህን ተጫዋቾች ለመጠቀም ተብለል ባለፈው ሳካ መጠነኛ የሆነ ጉዳት ገጥሞት ተቀይሮ መውጣቱ ይታወሳል ና በዛሬው ጨዋታ በጣም አስፈላጊ ከሚሆኑ ተጫዋቾች መካከል አንደኛው ነው የመጀመሪያውን ጨዋታ አርሰናል ቶተናምን ሶስት ለአንድ ሲያሸንፍ ግሩም ከነበሩ ተጫዋቾች መካከል ወጣቱ ሀያ አንድ አመት ተጫዋች ቡካዮሳ ከአንደኛው ነው ና ያንን ብቃቱን መልሰን መመልከት ካለብን የተጫዋች ዛሬ በሙሉ የአካል ብቃት ላይ መገኘት ይኖርበታል ቤን ዋይትም ለዘንድሮ የአርሰናል መሻሻል ትልቅ አስተዋጽኦ ያደረገ ተጫዋች ነው በጉዳት ምክንያት አልተሰለፍም ያለፉትን ጨዋታዎች ነገር ግን በተለያዩ አማራጮች አርሰናል እያሸነፈ ቀጥሏል ዛሬ ን ተጫዋች የሚያገኝ ከሆነ በጣም ትልቅ ጨዋታ ስለሆነ ለአርሰናል ትልቅ ነገር ነው አንቶኒዮ ኮንቴን በተመለከተ ከቸልሲ ጋር ሆኖ አርሰናልን ስምንት ጊዜ ከዚህ በፊት ገጥመዋል አንዱን ጨዋታ ብቻ ነው ማሸነፍ የቻሉት ሌሎች ጨዋታዎችን ለማሸነፍ ተቸግረው እንደነበረ ይታወሳል ከቶተናም ጋር ሆነው አርሰናልን በምን አይነት መልጉ ይገጥመዋል የሚለው በጣም የሚጠበቅ ይሆናል ወደ ሌሎች ትናንት ወደ ተደረጉ ጨዋታዎች ና ምራ በጣሊያን ዋንጫ ኢንተር ሚላን ና ዩቬንቱስ የፍጻሜ ጨዋታቸውን አድርገዋል ኢንተር ሚላን ዩቬንቱስን አራት ለሁለት በማሸነፍ ሻምፒዮን ሆኗል ትናንት ጎል በማስቆጠር ቀዳሚ የነበረው ኢንተር ሚላን ነው በሰባተኛው ደቂቃ ባሪላ ጎል አስቆጥረ ከዛ በኋላ ግን ሳንድሮ ና ቭላሆቪች ሁለት ጎሎችን አስቆጥረው ዩቬንቱስ መሪ ሆኖ ነበረ በሰማንኛው ደቂቃ በፍጹም ቅጣት የምትቻለ ነው ጉሉ ጎል አስቆጥሯቸው ሆነ ተጨማሪ 30 ደቂቃ ላይ ሁለት ጎሎቹን ኢንተር ሚላን አስቆጥሯል እነዚህን ሁለት ጎሎች ያስቆጥረው ፔሪሲሽ ነው በ99ኛው ደቂቃ በፍጹም ቅጣት የምትና መቶ ሁለተኛው ደቂቃ ላይ በጣም ግሩም ጎል በጨዋታ አስቆጥሮ ኢንተር ሚላን ሻምፒዮን ሆኗል ባለፈውም በጣሊያን አሸናፊዎች አሸናፊ ዋንጫ ኢንተር ሚላን ዩቬንቱስን ማሸነፉ ይታወሳል ና ከትናንት ጨዋታ ፍጻሜ በኋላ ዩቬንቱስ ከረዥም አመታት በኋላ ያለ ዋንጫ የሚያጠናቅቅበት የውድድር አመት መሆኑ ተረጋግጧል ምን ያህል ደካማ የውድድር አመት እንዳሳለፈ የሚያሳይ ነው በጣሊያን ሴሪያም አራተኛ ደረጃ ላይ ነው የሚገኘው በአውሮፓ ሻምፒዮንስ ሊግ መሳተፉን በእርግጥ አረጋግጧል ነገር ግን ዩቬንቱስ ባለፉት በተለይም ደግሞ ከአምና በፊት በነበሩ ዘጠኝ ተከታታይ አመታት የጣሊያን ሲሪያን ያሸነፈ ቡድን ነው ለአውሮፓ ሻምፒየንስ ሊግ ክብር ሲፎካከር የነበረ ቡድን ነው እና እነዚህ ሁለት አመታት ግን ለዩቬንቱስ ጥሩ አልነበሩም በደንብ የሽግግር ጊዜ እንደሚያስፈልገው የተመለከትንበት የውድድር አመት ነው ኢንተር ሚላን ከ2011 በኋላ ለመጀመሪያ ጊዜ ኮፓ ኢታሊያ ዋንጫ አሸናፊ ሆኗል በዛ ጊዜም የ ጣሊያን ሲሪያም ማሸነፉ የሚታወስ ነው ከዛ በኋላ ነው በተከታታይ ዘጠኝ ዓመታት ዩቬንቱስ ዋንጫ ያሸነፈው በጣሊያን ሲሪያም የሀገር ውስጥ ሌሎቹም የኮፓ ኢታሊያም ያሸናፊዎች አሸናፊ የጣሊያን ዋንጫንም ዩቬንቱስ ነበረ በበላይነት ተቆጣጥሮ የነበረው የተወሰኑ ክለቦች በመሀል እየገቡ ከሚያነሱት ዋንጫ በስተቀር ለአስር ዓመታት ዩቬንቱስ የበላይ ነበረ ነገር ግን አሁን የሚላን ከተማ ክለቦች ወደ ዋንጫ መመለሳቸውን የትናንት ምሽቱ ጨዋታ ያረጋገጠ ነው በኮፓ ኢታሊያ ኢንተር ሚላን አሸናፊ ሆኗል ለዋንጫም በ ጣሊያን ሴሪያ እየተፎካከሩ የሚገኙት ኤሲ ሚላን እና ኢንተር ሚላን ናቸው በሁለት ነጥቦች ልዩነት ና ሁለት ጨዋታዎች ይቀራሉ በእነዚህ ጨዋታዎች ማን አሸናፊ ይሆናል እንመለከታለን ምናልባት ኢንተር ሚላን የሁለት ዋንጫዎችን አሸንፎም ውድድር አመቱን ሊያጠናቀቅ ይችላል ከ2007 በኋላም ለመጀመሪያ ጊዜ በጣሊያን ዋንጫ ፍጻሜ ስድስት ጎሎች የተቆጠሩበት ጨዋታ ሆኖ ተጠናቋል ሃንዳኖቪሽ በጨዋታው ግሩም ነበረ ትናንትና ብላሆቪች እና በተለይ ዲቫ ላይ መጥተቸውን ኳሶች የመለሰበት መንገድ ከደጋፊዎች አድናቆትን ያስገኝለት ይሆናል ቀጣይ ጣሊያን ሴሪያ ጨዋታዎች እንዲጠብቁ ያደረገ ውጤት ነው በኢንተር ሚላን በኩል ትናንትና የተመለከት ነው በስኮቲሽ ም ሴልቲክ አሸናፊ መሆኑ ተረጋግጧል አምና ከረዥም አመታት በኋላ በጀራርድ የተመራ ሬንጀርስ ወደ ሻምፒዮንነት ተመልሶ ነበረ እነዚህ ሁለት ክለቦች በጣም ተፎካካሪ ክለቦች ናቸው የፖለቲካ ልዩነት አለ በመካከላቸው እንደዚሁም ደግሞ የሃይማኖትም ልዩነት አለ አንዱ የፕሮቴስታንት አንዱ የካቶሊክ በብዛት ደጋፊዎች የሚከተላሉ ሌሎችም ማህበራዊ ልዩነቶች ያሏቸው ክለቦች ናቸው እና በጣም ተቀናቃኝ ክለቦች ናቸው ምንም እንኳን የስኮቲሽ ፕሪሚየርሺፕ ከሌሎቹ የአውሮፓ ሊጎች አንጻር ከተመለከት ነው በደረጃ ከነዛ ሊጎች ጋር የሚወዳደር ባይሆንም ግን እነዚህ ሁለት ክለቦች ያላቸው ተፎካካሪነት ግን ሁልጊዜ ሲገናኙ በትልቁ የሚዘገብ ጨዋታ ይሆናል ትናንትና ሴልቲክ አሸንፎ ሻምፒዮን መሆኑን አረጋግጧል ከአንድ አመት በኋላ በድጋሚ ወደ ሻምፒዮንነት ተመልሷል ሌላኛው ሻምፒዮን መሆኑን ያረጋገጠው ክለብ አያክስ አምስተርዳም ነው የርዲቪዚ ሻምፒዮን መሆኑን አረጋግጧል ኤሪክ ግን በአምስት አመታት ለሶስተኛ ጊዜ የርዲቪዚዮን ዋንጫ ከአያክስ አምስተርዳም ጋር አሸንፈዋል በጣም ትልቅ ስኬት ነው ስንብትም የሚሆን ትልቅ ዋንጫ ነው ከአያክስ አምስተርዳም ጋር ማሳካት የቻሉት እኛ ወደ ማንስተር ዩናይትድ ከቀጣይ አመት ጀምሮ ያመራሉ ክረምት ላይ ክለቡን ተረክበው የዘውር ጉዳዮችን ይጣበቃሉ እንደዚሁም ክለቡን በምን አይነት መልኩ ያዋቀውታልም ይጣበቅ ነው በጣም ጥሩ ግርኳስን የሚጫወቱ ቡድን በመስራት የሚታወቁ አሰልጣኝ ናቸው ከፔፕ ጋርዲዮላ ጋር በባይር ሙኒክ ሰርተዋል ወደ አያክስ ካመሩ በኋላ በችግር ጊዜም በምን አይነት መልኩ ማለፍ እንዳለባቸው ጠንቅቀው የሚያውቁ አሰልጣኝ ናቸው ይባላል ነገር ግን አሁን ከአያክስም ከሆላንዶ ወር በክለብም በሊግም ደረጃ ከፍ ወዳለ ሊግ ነው የሚመጡት ወደ ማንስተር ዩናይትድ ነው የሚመጡት እንደዚሁም ደግሞ ፔፕ ጋርዲዮላ የርገን ክሎፕ እንደዚሁም ቶማስ ቱሁል የመሳሰሉ ውጤታማ አሰልጣኞች ወዳሉበት ሊግ ነው የሚመጡትና ማንስተር ዩናይትድን በምን መልኩ ይለውጡታል የሚለው ይጠበቃል አንዱ ትልቁ ነገር ልክ ከዚህ በፊት ቫንሃል እንዳደረጉት ወጣቶችን መጠቀም የሚችሉ አሰልጣኝ ናቸው በኤር ዲቪዚዮ ከያክስ አምስተርዳም ጋር ይህንም በተደጋጋሚ ያሳይ ተሆናል እና ወጣቶችን አሳድገው በሚገባ ይጠቀሙ ና እነዚህ ተጫዋቾች ከክለቡ ጋር ከተለያዩ በኋላ ሌሎች ተጫዋቾችን አምጥተው ለመጠቀም ማይቸገሩ አሰልጣኝ ናቸው ምናልባት አሁን ወደ ትልቅ ክለብ ነው የሚመጡት በርካታ ሚሊዮን ፓውንዶችን አውቶ ትልልቅ ተጫዋቾችን መግዛት የሚችል ክለብ ነው ማንችስተር ዩናይትድ እነዚህ ተጫዋቾች ደግሞ ይዋቸው ይታወቃል ከትልቆቹ አሰልጣኞች ጋር እንኳን እያሉ በጣም በራስ መተማመናቸው ከፍ ያለ ስለሆነ አንዳንዶቹ ከልክ በላይ ስለሆነ ሁሉ ነገር ከሚመለከቱት ከራሳቸው አንግል ነውና እንደ ቡድን ለሚያስብ አሰልጣኝ እነዚህን ተጫዋቾች በምን መልኩ ይቆጣጠሯቸዋል ቀጣይ እንመለከታለን ነገር ግን ኤሪክ ቴናግ ወደ ማንቸስተር ዩናይትድ ከማምራታቸው አስቀድሞ ትናንትና ከአያክስ ጋር የኤር ዲቪዚዮን ዋንጫ አሸንፏል በስፔንላ ሊጋ አትሌቲኮ ማድሪድ ኤልቼን ሁለት ለባዶ ሲያሸንፍ ኩኛና ደፖል ጎሎችን ለአትሌቲኮ ማድሪድ አስቆጥረዋል በአውሮፓ ሻምፒንስ ሊግ የሚያሳትፈውንም ቦታ ይዟል ለአትሌቲኮ ማድሪድ ሴቪያ ና ማዮርካ ባዶ ለባዶ አጠናቀዋል ዲፖርቲ ዋላቬዝ ኢስፓኞልን ሁለት ለአንድ በሆነ ውጤት ሲያሸንፍ ኦሳሱና ና ሄታፌ አንዳች አጠናቀዋል ዛሬ ሻምፒዮን መሆኑን ያረጋግጠው ሪያል ማድሪድ ከሌቫንቴ ቫያካኖ ከቪያሪያል ሪያል ሶሲዳድ ከካዲስ ጋር ይጫወታሉ ወደ አጫጭር መረጃዎቻችን እንለፍና የተወሰኑ መረጃዎችን እንመልከት የ ከሌኒን ጉዳይ እንደመልከት ትናንትና ኢንተር ሚላን ዩቬንቱስን ካሸነፈ በኋላ የዩቬንቱሱ አምበል ኬሊኒ ከዩቬንቱስ ጋር እንደሚለያይ በይፋ ተናግሯል ከዚህ አስቀድሞ ታማኝ ምንጮች ከዩቬንቱስ ጋር እንደሚለያይ ሲዘግቡ ነበረ ነገር ግን ትናንትና ከተጫዋቹ ከራሱ ከፈረሱ አፍ እንደሚባለው ማለት ነው ከራሱ ከተጫዋቹ ሰምተናል ከዩቬንቱስ ጋር ለያያለው ብሏል አስራ ሰባት በዩቬንቱስ አሳልፏል በተለይም ደግሞ በተከታታይ ዩቬንቱስ በዘጠኝ የውድድር አመታት ዋንጫ ሲያሸንፍ በጣሊያን ሴሪያም እንደዚሁም ደግሞ አምስት የጣሊያን ዋንጫዎችን ሲያሸንፍ የዚህ ተጫዋች አስተዋጽኦ በጣም ከፍተኛ ነበረም ሁለት ሺ አምስት ላይ ነው ከፊዮሬንቲና ወደ ቱሪን አምርቶ አቶ የተቀላቀለው ከ2011 12 የውልድና መመታ ጀምሮ ተከታታይ ዋንጫዎችን አሸንፏል አስር አስደናቂ አመታትን አሳልፈናል መቀጠል ደግሞ ይህን እንድል መቀጠል የሌሎች ይሆናል ከዚህ በኋላ የሚል አስተያየት ሰጥቷል ከዩቬንቱስ ጋር እንደሚለያይ ካረጋገጠ በኋላም ሰኞ በቱሪን ስቴዲየም በአሊያንስ ስቴዲየም እሰናበታለሁ የሚል አስተያየት ሰጥቷል ዩሮ 2020ንም ከጣሊያን ብሔራዊ ቡድን ጋር አሸናፊ እንደነበረ የሚታወስ ነው ከሜጀር ሊግ ሶከር አሜሪካ በርካታ ክለቦች ጥያቄ እያቀረቡለት ነው ወደ አንዱ የአሜሪካ ክለብ ያምራል ተብሎ ይጠበቃል ባየር ሙኒክ ማዝራዊን ማስፈረመው እርግጥ ሆኗል በነጻ ዘወወር ነው ይህንን ተጫዋች ከአያክስ አምስተርዳም ያስፈረመው ከአያክስ ጋር ውሉ ስለሚጠናቀቅ በዚህ ክርምት በነጻ ዘወወር ነው ይህንን ተጫዋች የሚያገኘው እስከ 2026 ድረስ በባየር ሙኒክ ለመቆየት ፈርመዋል ተጫዋች ነው ጨምሮ ሌሎች በርካታ ክለቦች ትልልቅ ክለቦች ይፈልጉት ነበረ የዚህ ተጫዋች ምርጫ ግን ወደ ጀርመን ተጉዞ ለባየር ሙኒክ መጫወት ነው ተብሏል ቢያንስ ቢያንስ በጀርመን የሚገኙ ዋንጫዎችን እንደሚያነሳ እርግጠኛ የሆነ ነው ወደዛ የሚያምራው አስር ተከታታይ አመታትን የጣሊያን ሴሪያን መውሰድ ችሏል ሌሎች ክለቦች ከባየር ሙኒክ ጋር ለመፎካከር በጣም እየተቸገሩ እንደሆነ ተመልክተናል እና በዚህም አመት ባየር ሙኒክ ዋንጫውን ማሸንፉን ቀድሞ ነው ያረጋገጠውና የዋንጫ ታሪክ ወዳለው ክለብ ያመራ ሞሮኮዊው ትልቅ ተስፋ የጣለበትም ተጫዋች ነው ወደ ባየር ሙኒክ እንዲያመራ ባርሴሎና ጠይቆት ሌሎችም ትልልቅ ክለቦች ጠይቀውት ባየር ሙኒክን የመረጠበትን ምክንያት ፋብሪዚዮ ሮማኖ ሲያስቀምጥ አሰልጣኙና ግልስማንና ኦሊቨር ካን መደወላቸው ነው ከነዚህ ትልልቅ ሰዎች ጋር ያደረገው ውይይት ባየር እንዲመርጥ አድርጓል የሚል መረጃ ወጥቷል ፊሊፔ ኮቲኒዮ በአስቶን ቪላ ቋሚ ዘውር መፈጸሙን መረጃዎቹ እየወጡ ነው በቀጣይ ቀናት ምናልባትም ዛሬም ክለቡ ይፋ ያደርጋል ተብሎ ይጠበቃል ባርሴሎና ና አስቶን ቪላ ተስማምተዋል ተጫዋቹም በአስቶን ለመቆየት ፈቃደኛ ሆኗል ምክንያቱ ደግሞ አሁን በአስቶንቪላ እያሰለጠነ በሚገኘው የቀድሞ የሊቨርፑል የቡድን አገር ውስጥ ኢቨን ጄራርድ ደስተኛ መሆኑን ነው መረጃዎች ይወጡ የሚገኙት 20 ሚሊዮን ዩሮ አስቶንቪላ ለቋሚነት ለቋሚ ለባርሴሎና ይከፍላል መልሶ መደሰት ጀምሯል እግር ኳስም በመጫወት መደሰት ጀምሯል የደስተኝነት ስሜቱን አግኝቶታል የሚለው መረጃዎች ይወጡ በባርሳ በነበረበት ጊዜ በተለይ ለባርሳ ጫወት በጣም ተቸግሮ እንደነበረ ይታወቃል ከዛ በኋላ በውሰት ወደ ባየር ሙኒክም ሄዶ ባየር ሙኒክ የአውሮፓ ሻምፒየንስ ሊግ ዋንጫን ሲያሸንፍ ከባርሴሎና ጋር በጥሎ ማለፍ ተገናኝቶ ነበረ በዛ ጨዋታ ላይ ሁለት ጎሎችን እናት ክለቡ ላይ ያስቆጥረው እንደነበረ ይታወሳል ና በመጨረሻ ከባርሴሎና ጋር ተለያይቶ ወደ አስቶንቪላ ማምራቱ በቋሚነት እርግጥ ሆኗል ባርሴሎናም ከፍተኛ የሆነ ገንዘብ ከስሮ ነው ይህንን ተጫዋች ለአስቶን ቪላ አሳልፎ የሚሰጠው ምናልባት ከ140 ሚሊዮን ዩሮ በላይ በዩሮ ከ140 ሚሊዮን ዩሮ በላይ ከስሮ ይህንን ተጫዋች ለአስቶን ቪላ ይሰጠዋል ምናልባት 20 ሚሊዮን ዩሮውንም ማግ ኝቱ ባርሴሎናን ተጠቃሚ ስለሚያደርገው ከገንዘብ ጋር በተያያዘ ችግር ውስጥ ነው የሚገኘው ባርሴሎና ተጫዋሽ ማስፈረም እንደዚሁም ተጨማሪ ውል መስጠትም በጣም ተቸግሯል ና ኩቲኒን አሳልፎ ለመስጠት ይገደዳል ፍራንኪ ዲዮን ግንም አሳልፎ የሚሰጥበት እድል ለ ተብሏል ጄራርድ ሮሜሮ እንደዘገበው ፍራንኪ ዲዮንግን ግን ዩናይትድ ለማስፈረም ተቃርቧል ዘጠና አምስት በመቶ ማንስተር ዩናይትድ ተጫዋች ተጫዋሽ የማስፈረም እድል አለው ብሏል ብዙ የተጣራ መረጃ አይደለም ተጨማሪ ማጣራቶችን የሚፈልግ ሊሆን ይችላል ነገር ግን አሁንም አንዳንድ መረጃዎች ማይሰር ዩናይትድ ፍራንኪ ዲዮንግን ለማስፈረም የተሻለ እድል ያለው ክለብ ነው የሚል መረጃ ይዘው እየወጡ ነው ማይሰር ዩናይትድ 8 ሚሊዮን ዩሮ ለዚህ ተጫዋች ዘውር መክፈል ይኖርበታል ለባርሴሎና ያንን የሚያደርግ ይመስላል አሁን ባለው ሁኔታም ሁለት ሺ ሀያ ከፍተኛ ተከፋዮችን እንመልከት በስፖርቱ አለም እግር ኳሱንም ቦክሱንም የአሜሪካ ሌሎች ውድድሮችንም በሚመለከት የትኛው ተጫዋች ነው በአንድ አመት ውስጥ በርካታ ገንዘብ ያገኘው ምናልባት ያው ባለም አቀፍ ደረጃ ቢሆንም በሀገራችንም እግር ኳሱ ላይም ያው ከፍተኛ ገንዘብ ውጪ የተደረገበት እንደሆነ ይታወቃል እግር ኳስ ዝም ብሎ ጨዋታ ብቻ ሳይሆን ተጫዋቾቻችንን ወደ ውጪ ብንልክ በጣም ተጠቃሚ እንደሆኑ አገርንም መጥቀም እንደሚችሉ ምናልባት ማሳያ ከሆነ ከመረጃ ባሻገር ይሄ ማሳያ ከሆነ እንመልከት ፎርብስ ሌብሮን ጀምስ አንደኛ ተከፋይ ነው ብሏል በ2022 126 ነጥ9 ሚሊዮን ዶላር አግኝቷል በአንድ አመት ውስጥ ብቻ ከሁለተኛ እስከ አራተኛ ያለውን ደረጃ እግር ኳስ ተጫዋቾች ናቸው የያዙት ሜሲ በአንድ መቶ ሀያ ሁለት ሚሊዮን ዶላር ሁለተኛ ደረጃ ላይ ተቀምጧል ሶስተኛ ደረጃ ላይ የሚገኘው ክርስቲያኖ ሮናልዶ ነው አንድ መቶ አስራ አምስት ሚሊዮን ዶላር አለው አድማጮች ሰባት አመቱ እንደሞላ የሚታወቅ ነው እና በአንድ መቶ አመቱ መቶ አስራ አምስት ዶላር በአንድ ውስጥ ያገኛል ሌላኛው ተጫዋሽ ኔማር ነው መቶ ሶስት ሚሊዮን ዶላር ያገኛል በወቅተኛው ካኔሎ አልቫሬስ ባለፈው ተሸንፏል ሰማኒያ ዘጠኝ ሚሊዮን ዶላር ያገኛል እና በእግር ኳሱም በስፖርቱ በአጠቃላይ ያህል ከፍተኛ የሆነ ዶላር እንደሚዘዋወር ይህ ማሳያ ነው በመጨረሻም ሀሜስ ሮድሪጌዝ ሊቨርፑል ቻምፒየንስ ሊጉን ቢያሸንፍ እንደሚመኝ ተናግረዋል ቀድሞ ለማድሪድ የተጫወተ ተጫዋች ነው ቻምፒየንስ ሊጉንም ሌሎች ዋንጫዎችንም ከማድሪድ ጋር ማሸነፍ የተቻለ ተጫዋች እንዴት ሊቨርፑል ና ሪያል ማድሪድ የተጫወቱ ሊቨርፑል ቢያሸንፍ ደስ ይለኛል አለ በሚል ጥያቄዎች መነሳታቸው የማይቀር ነው ነገር ግን በሊቨርፑል ቤት ውስጥ የብሔራዊ ቡድን አጋሩ ሊዮዝ ዲያዝ ይገኛል ለዚህ ተጫዋች ስል ሊቨርፑል ዋንጫውን ቢያሸንፍ ደስ ይለኛል ብለዋል በማድሪድ ጓደኞች አሉኝ ክለቡንም እወዳለሁ ነገር ግን ለሊዩስ ዲያስ ስል ዋንጫውን ሊቨርፑል እንዳሸንፍ እፈልጋለሁ የሚል አስተያየት ሰጥቷል